ግደለን እኛ በሰጠን መክሊት ብዙ ሸቀለናል ብዙ ሸቀበናል ዝናና ትርፈናል ከብረናል ገነናል ዳና ቆርቁዘን ሀብታሙን አፍዘን ጆሮስ ኪደማ በውጅምብር ወሬ አናቱን አዙረን ያላልከውን ነግረን ያንተን መልክ አጣፍተን እኛኑ ስለናል አግዝፈን አትልቀን ስለዚህ ግደለን ዱቄቱ ነው እንጂ ምን አገባን ፈጪው ሲሾም ያልበላ ሰው ሲሻር እንዳይቆጨው ካልን ዘመን አልፏል የሾም ከነ ራስህ የቀባህን አንተ ቢረባም ባይረባም እንለፈልፋለን ልብ ካልታከተ ስለዚህ ግደለን እንትና ምን ነው ከሊት ከሌ የሚለው ትንበያ እጅ ባፋስ ጭኖ እልል ያስባለ ወንበር አሳብሮናል አገር ጉድ ስኪል ቀውጢ የምናረግ ውቃቢያን ባተለይ ጠንቋዮች ሆነናል ስለዚህ ግደለን ሞቅ ያለን ግዜና ቅዠትና ውሸት ፍሬ አልባ ጸሎቱ ሞትን ለማስነሳት አውጀን አውጀን አልሰራም ትንቢቱ ተጣርተና ብለን በረፍታል ባንደበት ጉሮሯችን ደርቆ ባንተ ያሳበብን አምታተን አልፈናል ልቦናችን አውቆ ስለዚህ ግደለን አድርባይነን የውሃ ላይ ኩበት ሲዘምዘማሞች ካዘገመው ጋራ ገደል የምንገባ የጭቃ ላይ ሽሎች እኛ እንኳን ብርሃናችን በሰው ፊት ሊበራ ወገግድ ቀርቶ ጨለማ ሆነናል የበራውን ኩራዝ ገደል የምንከታስ መሳይ ባዘቶ ስለዚህ ግደለን ይኸው ተመልከተው አምልኮታችንን ኮሳሳ ጭብጨባ አድርባይ ልልታ ልቅላቂ መዝሙር ሩህ አልባ ዝላይ ድግግሞች ዜማ አንተኑ ለማክበር ይዘን እንመጣለን ጭላጭ ምስጋናችን ብዙናት እያለን እንደጋግማለን ዲቤ ያስደለቅን ያንተን ከንንትና እንደባልቃለን ስለዚህ ግደለን የሉም እንዳትለን እንተነፍሳለን አሉም እንዳትለን ከሌሉት በታችነን ዞሮብናል እኛ ሳንጠጣ ሰክረናል ግደለን እግዚአብሔር ሞትን ያንስብናል በልሞትም አንጎዳ ብንኖር አንጠቅምም ተራ ገባሮች ነን የነገደን በስም ዘበት ያነጠፈን ወሬዛ ልጉሞች አልባቦት የነሳን ገመምተኛ ሰዎች መዳህ የለመድን ከኃጢአት ጋር አብረን ተንባዮች ነን እኛ ቅለት ያሰከረን ቅዠት ያናወረን ስለዚህ ግደለን ይዞብን ዛሬ በየቤቱ ሁሉ ፈዋሽ ሆነ ሁሉ ትንቢተኛ ተፈዋሹ ጠፍቶ በሽተኛው ፈዋሽ ሆነ ምታተኛ ስለዚህ ግደለን መቅደስ ብንከፍትም አዳዲስ ነፍሳትን ማካተቱ ቀርቶ ሜጀር ትንቢተኛ ማይነር አስመላኪ ቦታውን ተክቶ ተደባልቆብናል ግዙአት ባልከምድር የሚገዛን በስቶ ስለዚህ ግደለን ትንቢትና ትዕቢት ግራ የሚያጋባን ፍርድ የምናጣምም ፍርድ የምናዛባ ቤልሆርን ከክርስቶስ ድል ባለ ድግስ ቃል የምናጋባ እኛማ መጽሐፉን ጥለን እልል የምናስብል በኃይል በቁጣ በፊት ለፊት ገብተን ቀደን የምንወጣ እኛማ ሌቦች ነን በድሃ ጉሮሮ ጎጆ የምንቀልስ ቤት የምንሰራ አይን ያወጣን ሌቦች ኃጢአት የማንፈራ ማጅራት መቼዎች ነን ጻድቅ የመሰልን ያንተን ልብስ አውልቀን የእኛን የለበስን እኛ ደፋሮች ነን ቤቴን በነገጃ አታድርጉት ብለ አዘህን ነበረ በቅናት ተይዘህ የነገርከን ሁሉ መና ሆኖ ቀረ ሐሳብህ እንደ ሐሳባችን አይደለም መንገድህ ከመንገዳችን በጭራሽ አይገጥምም ዛሬ ካንተ በላይ አውቀን ቤትህን ዘይት መቸርቸሪያ ጉሊት አድርገነዋል የላበታችን ጨርቅ ፎቶና ቁሳቁስ መጫረቻ ሆኗል ስለዚህ ግደለን ለኃጢአት ያልሞተ ሥጋ ተሸክመን ቤትን አረከስን አውቀን እያበድን ያላወቅን መስለን ብዙ አቆሸሽን ቃልህን የረገጥን ወጭት የሰበርን ፈቅደን የታወርን ለሥጋችን አድረን ሥጋን ያከበርን ለሥጋ የኖርን ከንቶዎች ነንና እባክህ ግደለን።